አኮኩዶ ፋሚሊ የመረጃ የምክርና የአውታረ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዘላችሁ ይቀርባል። ገንዘብ ለሌላቸው፣ ህግን ለማያውቁ፣ ረዳት ለሌላቸው ደንበኞቻቸው ከዚህ በኋላ ነፃ ጠበቆች ወይም በነፃ የሚያገለግሉ ፕሮቦኖ ሎየርስ ይባላሉ በእንግሊዝኛ። አስፈላጊውን እርዳታ እንዲያቀርቡላቸው ህግ አገልግሎት ሌላ የማህበራዊ አገልግሎት እንዲሰጡ የሚቺጋን ከፍተኛ ፍርድ ቤት ወስኗል። ይህን የወሰነው ደግሞ በጉዳዮቹ ዙሪያ የሚያያቸውን እንቅስቃሴዎች መሰረት አድርጎ ነው። ከአሜሪካን ባር አሶሲሽን የወሰደውን ህግ ያለውን ወደ ሚቺጋን አመጣ ማለት ነው። ምንድነው የሚያደርጉት ፕሮቦኖ ሎየርስ? ፕሮቦኖ ሎየርስ ለክላይንቶቻቸው ወይም ለደንበኞቻቸው ለወከሏቸው ሰዎች በጣም የገንዘብ አቅም ስለሌላቸው አናሳ ስለሆነ ያላቸው የገንዘብ አቅም ምን ይሰጧቸዋል? ምግብ ይሰጧቸዋል፣ መጠለያ ይሰጧቸዋል፣ መጓጓዣ ይሰጧቸዋል፣ አልባሳቱም ይሰጧቸዋል። ይሄንን እንዲያደርጉ ፕሮቦኖ ሎየርስ ይችላሉ ብለው በህግ ማሻሻያ ያስገቡት። ይህንን ካረጉ በኋላ ፕሮቦኖ ሎየርስ የሚያገኟቸው የሚወክሏቸው እንደዚህ በኢኮኖሚ እርዳታ የሚፈልጉትን ደንበኞቻቸውን ምንም ሳይሳቀቁ ህጉን እንሰብራለን ሳይሉ እንዲረዷቸው ያደርጋል። እንደዚህ አይነት ህግ ሌላ ቦታ የት አለ ብዬ ጠየቅኩኝ። አላስካ ውስጥ አለ፣ ከኔቲከት አለ፣ ኮሎራዶ፣ ማሳቹሴትስ፣ ሚዙሪ፣ ኒውጀርሲ እና ኒውዮርክ ውስጥ አሉ። ፕሮቦኖ ሎየርስ ገንዘብ ነው የሚያድኑት። ማለት ገንዘብ ነው የሚያድኑት ሲባል ደንበኞቻቸውን መክፈል ስለማይችሉ ከዩኒቨርሲቲዎች ይመጣሉ፣ ከሌጋል ፈርምስ ወይም ደግሞ የጥብቅና አገልግሎት ከሚሰጡ ይመጣሉ፣ ወይም ደግሞ እንደዚሁ ግለሰቦች በስቴቱ ላይሰንስ ያላቸው የተፈቀደላቸው መተዋል ነፃ አገልግሎት ይሰጡ ነው። አሁን ግን የልጅ ላይ ባለው ካስተዲ ማለት ነው፣ ልጅን ለመያዝ በሚያደርጉት በጋብቻ በፍቺ ላይ ጋብቻ ላይ ፍቺ ሲመጣ በሚደረገው ነገር ላይ ይረዷቸዋል። በሌላ የሚረዷቸው ደግሞ ቤት ውስጥ ውጡ ሲባሉ፣ ከቤት ተፈናቀሉ ሲባሉ መክፈል አልቻሉ መክራይ ይረዷቸዋል። ሌሎች ጭቅጭቆች ሲመጡባቸው፣ የህግ ክስ ሲመጣባቸው ምንም ከምን እንደሚያደርጉ ስለማያውቁት ፕሮቦኖ ሎየርስ ይወስዷቸዋል። ፕሮቦኖ ሎየርስ ለራሳቸው መልካም ነው፣ ለድርጅታቸው መልካም ነው፣ እንዲሁም ደግሞ ለህብረተሰቡ መልካም ነው። እንደ ኮሚኒቲ ሰርቪስ ነው የሚያደርጉ። አሁን ግን ዘለል ያለ ከህግ አገልግሎት ወጣ ያለ ተጨማሪ አገልግሎት ያደርጋሉ። ግን ይሄንን ማስተዋወቅ አይችሉም፣ አድቨርታይዝ ማድረግ አይችሉም። እኛ ፕሮቦኖ ሎየር ነን፣ ምግብ እንሰጣለን፣ መኝታ እናቀርባለን፣ ማለት ሃውሲንግ አለን፣ ማደሪያ እንሰጣለን፣ ጉዳያችሁ እስኪሳካ ብሎ መናገር አይችሉም። ግን እነዚህ ደንበኞቻቸው ከውጭ ከክፍለ ሀገር መጥተው በከተማ ውስጥም ሆነው ጉዳያቸው ጊዜ የሚወስድ ከሆነ በከተማ ውስጥ መቆየት ካለባቸው ሆቴል ከፍለው ማኖር ይችላሉ፣ ለአንድ ለሁለት ለሶስት ቀን ምስክርነታቸው ወይም ጉዳያቸው እስኪያልቅ ድረስ። ዴፖዚሽን ይሉታል። ቃል መስጠት ይችላሉ ወይም መመስከር ይችላሉ። ይህንን አፕዴት አድርጓል ሚቺጋን። በጣም ጥሩ ነገር ነው። ብዙ ሰዎች እየተጠቀሙበት ነው። በተለይ ደግሞ መጓጓዣ የሌላቸው ጥብቅና ማያውቁ፣ ምን እንደሆነ ጥብቅና ራሱ ምን ያህል እንደሚጠቅማቸው ማያውቁ፣ ገንዘብ ለሌላቸው አቅም ለሌላቸው እየሰጡ ነው። ብዙ ጉዳዮችን ነው የሚፈጽሙ። ምሳሌ የሰጧቸው እንጂ ብዙ ጉዳይ ነው። እናንተም ገብታችኋል ብሁት ወገኖቼ፣ ሊንኩን በኮሜንት ውስጥ አስቀምጥላችኋለሁ። በዩቲዩብ ኮሜንት ውስጥ ገብታችሁ አንብቡት፣ ተጠቀሙበት። መልካም ጊዜ። ዌብሳይታችንን አኮልኩል ፋሚሊ ዳት ካምን ይጎብኙ። በሶሻል ሚዲያም ተከተሉን። አኮልኩል ፋሚሊ